በሀገር አቀፍ ደረጃ በዘመናዊ ቴክኖሎጂ የታገዘ የጦር መሳሪያ ምዝገባና ቁጥጥር ስርዓት በቅርቡ እንደሚጀመር ተገለጸ። ህገወጥ የጦር መሳሪያ ዝውውርን በመቆጣጠር የዜጎችን ሰላምና ደህንነት ለማረጋገጥ በትኩረት እንደሚሰራም የሰላም ሚኒስቴር ገልጿል። አብነት ታምራት በስፍራው ተገኝቶ ተከታዩን ዘገባ አዘጋጅቶታል። ህገወጥ የጦር መሳሪያዎች ዝውውር በበርካታ የአፍሪካ ሀገራት ዘንድ ትልቅ ራስ ምታት መሆኑ ይታወቃል። በሀገሪቱ በመቶ ሺዎች የሚቆጠሩ ንጹሐን ደም መፍሰስና በዚህም የተነሳ ለሚፈጠሩት ቀውሶች ሁሉ ተጠያቂው እጅጉን የተንሰራፋው ህገወጥ የጦር መሳሪያ ዝውውር ዋነኛ እንደሆነም ይነገራል። ለዚህም ይመስላል የአፍሪካ ህብረት የጥይት ድምጽ የማይሰማባት አህጉር ማድረግን ዋነኛ አጀንዳ አድርጎ እየሰራ የሚገኘው። ኢትዮጵያም እንደ ሀገር የዚሁ ገፈት ቀማሽ መሆኗ የሚታወቅ ሲሆን ላለፉት 10 ዓመታት ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ያደረገችው ጥረት የተሳካ አይመስልም። ኢትዮጵያ ህገወጥ የጦር መሳሪያ ዝውውር ስምምነት የሆነውን የናይሮቢ ማዕቀፍ ፈራሚ አባል ሀገር መሆኗን የተናገሩት የሰላም ሚኒስትሯ ሙፈሪያት ካሚል ላለፉት 15 ዓመታት ብሔራዊ የህግ ማዕቀፍ አልነበራትም ብለዋል። የሀገራችን እንደ አውሮፓውያን አቆጣጠር ከ2004 ጀምሮ የህግ ማዕቀፉ መስራችና አባል ሀገር ብትሆንም የፕሮቶኮሉ ተከታይ የሆነውን ብሔራዊ የህግ ማዕቀፍ ላለፉት 15 ዓመታት ሳይኖሯት ቆይቷል። መንግስትም የህገ ወጥ የጦር መሳሪያ ዝውውርን አንዱ የደህንነትና ሰላም መሸርሸሪያ ምክንያት መሆኑን በመገንዘብ ቅድሚያ ሰጥቶ መሰራት ከሚገባቸው ስራዎች ውስጥ አንዱና ዋነኛው በማድረግ ለረጅም ዓመታት ያልነበረንን የህግ ማዕቀፍ በጥር ወር 2012 ዓመተ ምህረት የጦር መሳሪያ አስተዳደርና ቁጥጥር አዋጅ እንዲጸድቅ በማድረግና ሌሎች ተያያዥ ዘርፈ ብዙ ጉዳዮችን ላለፉት 2 ዓመታት ስናከናውን ቆይተናል። በሀገር አቀፍ ደረጃ ህገወጥ የጦር መሳሪያዎችን ለመቆጣጠር በቅንጅት እንደሚሰራም ነው የሰላም ሚኒስትሯ የተናገሩት። የፌዴራል ፖሊስ ኮሚሽንና ከክልልና ከተማ አስተዳደር ፖሊስ ኮሚሽኖች ጋር በጋራና በተቀናጀ መልኩ የተለያዩ የህገወጥ መሳሪያ ዝውውር ወንጀሎችን ለመከታተል፣ ለመቆጣጠር ሰፊ ጥረት ሲያደርግ ቆይቷል። በቀጣይነትም ይህን የቁጥጥር ስርዓት በዘመነ መልኩ አጠናክረን በመቀጠል የህዝባችንን ሁለንተናዊ ደህንነት ለማረጋገጥ ያለመታከት የምንሰራ ይሆናል። ህጉን በማስፈጸም ረገድም የፌዴራል ፖሊስ ኮሚሽን የመሪነት ሚና ኖሮት በተመሳሳይ መልኩ ከክልልና ከተማ አስተዳደር ፖሊስ ኮሚሽኖች ጋር በቅንጅት በተደራጀ መንገድ የሚፈጸም ይሆናል። በኢትዮጵያ የመሳሪያ አስተዳደርና ቁጥጥር ስርዓት ሳይዘረጋ በርካታ ዓመታት መቆጠራቸውን የተናገሩት የፌዴራል ፖሊስ ኮሚሽነር እንደሻው ጣሰው አሁን ላይ ሰፊ ስራ መሰራቱን ይናገራሉ። የፌዴራል ፖሊስና የሰላም ሚኒስቴር በጋራ በመሆን የሀገሪቱን የፌዴራል ፖሊስ ዘመን ተሻጋሪና ዘመናዊ ለማድረግ እጅግ በርካታ ስራዎች ሲሰሩ ቆይተዋል። በተለይም የመሳሪያ አስተዳደርና ቁጥጥር በኢትዮጵያ ውስጥ ለበርካታ ጊዜ ወይም ለበርካታ ዓመታት ስርዓት ሳይበጅለት የቆየና እያንዳንዱ ግለሰብ እያንዳንዱ ቡድን መሳሪያን ይዞ እንደ ልቡ የሚጠቀምበትና አስተዳደሩ እጅግ በጣም ደካማ የሆነ ቁጥጥሩ እጅግ በጣም ደካማ የሆነበት ዘመን አሳልፈናል። በአሁኑ ጊዜ ይሄን ጉዳይ ለማስተካከል ሲባል የተለያዩ ስራዎች ተሰርተዋል። መንግስት በወሰደው አጠቃላይ ተነሳሽነት፣ የሰላም ሚኒስቴር በወሰደው አጠቃላይ ተነሳሽነት፣ ኮሚሽናችን በወሰደው አጠቃላይ ተነሳሽነት አዋጅ ተዘጋጅቷል፣ ደንብ ተዘጋጅቷል፣ መመሪያ ተዘጋጅቷል። ስራዎችን ለማከናወን የተለያዩ ስራዎች ተዘጋጅተው እጃችን ገብተዋል። ህገወጥ የጦር መሳሪያ ዝውውር የሚቆጣጠሩ ተቋማት በዘመናዊ አሰራር የተደገፉ አልነበሩም ያሉት ሚኒስትሯ በቅርቡ ህጋዊ ዘመናዊ የጦር መሳሪያ የምዝገባ ስርዓት ይጀመራልም ብለዋል። እስካሁን ባለው አሰራር ህገወጥ የመሳሪያ ዝውውርን መቆጣጠር የሚገባቸው ተቋማት በሚፈለገው መልኩ በቴክኖሎጂ ስርዓት ያልታገዙና ያልተደራጁ ሆነው ቆይተዋል። መንግስት የህግ ማዕቀፉን ባወጣበት ተመሳሳይ ቁርጠኝነት ለጉዳዩ ትልቅ ትኩረት በመስጠት በፌዴራል ደረጃ ያሉ ባለሙያዎችን በማሰልጠን በቅርቡ ህጋዊ ስርዓት የሚይዝበትን የምዝገባ ስራ የምንጀምር ይሆናል። በተመሳሳይ መልኩ ስልጠናውን በሁሉም ክልሎችና ከተማ አስተዳደሮች ለሚገኙ ባለሙያዎች በመስጠትም በሀገር አቀፍ ደረጃ ወደሚተገበርበት የአሰራር ስርዓት
ህብረተሰቡን ባሳተፈ አኳኋን የምንዘረጋም ይሆናል።